በመማር ማስተማሩ ሂደት በተለያየ ጉዳት ምክንያት ከሌላው የተለየ ድጋፍና ክትትል የሚፈልግ ተማሪ በልዩ ፍላጎት መርሃ ግብር ታቅፎ እንዲማር ይደረጋል። እንደ ጉዳት መጠናቸው ተማሪዎቹ ለብቻ አሊያም በአካቶ ትምህርት ጉዳት ከሌለባቸው ተማሪዎች ጋር እንዲማሩም ይደረጋል። ተማሪ ኤፍራታ በላይ በዳግማዊ ምኒልክ የመጀመሪያ ደረጃ ትምህርት ቤት መስማት ከተሳናቸውና በአካቶ ትምህርት ከታቀፉ ተማሪዎች አንዷ ናት። የስምንተኛ ክፍል ትምህርቷን በመከታተል ላይም ትገኛለች። ትምህርት ጥሩ ነው። ዴፎች ትምህርት አጋጣሚ ያገኛሉ። ዴፎች የትኛውንም ትምህርት ያገኙታል፣ መማር ይችላሉ። ተማሪ ለምለም ፍቃዱና የስምንተኛ ክፍል ተማሪዋ ሳራ ሶሪ ምንም እንኳን የመስማት ችግር ባይኖርባቸውም በአካቶ ትምህርት መስማት ከተሳናቸው ተማሪዎች ጋር በዚሁ ትምህርት ቤት ትምህርታቸውን በመከታተል ላይ ይገኛሉ። እኔ መጀመሪያ የገባሁት በአፌ ኮርታፋ ነበረ። ከዛ ወላጆቼ ደግሞ እዛ አካቶ ክፍል አስገቡኝ። በዛ ስቀጥል አካቶ ክፍል የጠቀመኝ ነገር በቃ ቋንቋ እንድችልና ከሌሎች ሰዎች ጋር እንድግባባ አድርጎኛል። እኔ ደግሞ እዚህ የገባሁት ከአንደኛ ክፍል ጀምሮ ነው። እዚህ ስገባ እኔ ምንም አላቅም ነበረ። በፊትም ሕፃን ስላለሁኝ እኔ ምንም አላቅም ነበረ። ከዚህም እየገባሁኝ በወላጅ ፍቃድ ማለት ነው። ከዛ በኋላ ትምህርቱን ቀጠለ። 8 ዓመት ሙሉ እዚህ ነው የተማርኩት እና እነሱን ስረዳ ደስ ይለኛል። በዳግማዊ ምኒልክ መጀመሪያ ደረጃ ትምህርት ቤት መስማት የተሳናቸው፣ አይነ ስውራን፣ የአካል እንቅስቃሴ ችግር ያለባቸውና ተደራራቢ እክል ያለባቸው ተማሪዎች በልዩ ፍላጎት ትምህርት ታቅፈዋል። ትምህርት ቤቱም ለእነዚህ ተማሪዎች አስፈላጊ ግብዓት እንዲኖራቸው የማድረግ ስራ ይሰራል። ተማሪ አብስራ ሂሩይ በዚህ ዓመት የመንቀሳቀሻ ዊልቸር ድጋፍ ከተደረገላቸው አንዱ ነው። ይደክመኛል ትንሽ ቶሎ እንድደርስና እዚህ ክላስ ገብቼ እንድማር ነው ያደረገኝ ይሄ ዊልቸር። በዳግማዊ ምኒልክ አንደኛ ደረጃ ትምህርት ቤት በዚህ ዓመት ከአጸደ ህጻናት እስከ ስምንተኛ ክፍል 78 ተማሪዎች የልዩ ፍላጎት ትምህርት እያገኙ ነው። ከአካል ጉዳተኞች በተጨማሪ የትምህርት አቀባበል ላይ መዘግየት ችግር ያለባቸው ተማሪዎችም ክትትል ይደረግላቸዋል። እኛ አሁን እየደገፍን ያለ ነው በትምህርቱ ደረጃ ነው። ግን እንደ መንግስት፣ እንደ የግል ተቋማት ግብረሰናዮች ስፒች ቴራፒ ላይ፣ ፊዚዮቴራፒ ላይ፣ ሞዴስ፣ ዳይፐር ተጠቃሚዎች ስላሉን በአንደኛ ደረጃ አኳያ እነሱን ድጋፍ ቢያደርጉልን ለአይነ ስውራን ተማሪዎች ወቅታዊውን አሁን አገልግሎት እየሰጠ ያለውን ቴክስቱን በብሬል የተዘጋጀ ድጋፍ ቢደረግልን መልካም ነው እላለሁ። በአራዳ ክፍለ ከተማ በሚገኙ ትምህርት ቤቶች የልዩ ፍላጎት ተማሪዎችን ለማገዝ ከባለድርሻ አካላት ጋር እየተሰራ መሆኑ ይነገራል። በተቻለ መጠን መንግስት ያልሆኑ ድርጅቶች አሉ ከኛ ጋር አብሮ በጋራ የሚሰሩ እንደዚሁም ደግሞ የመማሪያ መጽሐፋቸውንም ጭምር በብሬል የማሰራት ሁኔታም እነዚህ ተቋማቶች አሉ። ከዚህ በፊት ደግሞ ሪሶርስ የነበሩን ተቋማቶች አሉ። እነዚህን የሪሶርስ ተቋማት ወደ እነዚህ ትምህርት ቤቶችም ዴሊቨር እያደረግን መማር ማስተማሩን እያስኬድን ያለንበት ሁኔታ አለ። ዜጎች እኩል የትምህርት እድል እንዲያገኙ ከሚሰሩ ስራዎች መካከል በትምህርት ቤቶች አካታች የሆነ የትምህርት ስርዓት መዘርጋት ነው። በዚህም የተለያየ እክል ያለባቸው ከ29 በላይ ተማሪዎች በ60 ማዕከላት በልዩ ፍላጎት ትምህርታቸውን በመከታተል ላይ ይገኛሉ። የልዩ ፍላጎት ተማሪዎችን የበለጠ ለማገዝ ቢሮው እየሰራ ይገኛል ተብሏል። 29988 የሚሆኑ የልዩ ፍላጎት ተማሪዎች እንደ ከተማ በ60 ማዕከላት ላይ እንሰጣለን። የመምህራንና የአመራሩ ድጋፍ ምን ይመስላል የሚለው የክትትልና ድጋፍ ስራችን አካል ነው። በተለየ መልኩም የሚገዙ ማቴሪያሎችና ድጋፍ የሚደረግበት ሂደት አለ ማለት ነው። ስለዚህ በአካቶ ትምህርት የሚሆን በአጠቃላይ የትምህርት አሰጣጥ ላይ የልዩ ፍላጎት ተማሪዎችን በተሻለ መልኩ አድሬስ ማድረግ በምንችልበት ሁኔታ ላይ እየተከታተልን የምንሄድ ነው የሚሆነው። አካል ጉዳተኞች ተምረው ከራስ አልፈው ሀገር እንዲጠቅሙ ለማስቻልም ከአመለካከት ጀምሮ ባለድርሻ አካላት ድጋፍ እንዲያደርጉም ተጠይቋል። ማንኛውም ዜጋ የመማር መብቱን እንዲጠቀም ከቤት ለቤት የግንዛቤ ስራ በተጨማሪ ትምህርት ቤቶችን ምቹ የማድረግ ስራም ተጠናክሮ እንደሚቀጥል ተገልጿል።